ሰላም ወገኖቼ እንደምን አላችሁ እንደምን ከረማችሁ እኔ በጣም ደና ነኝ እግዚአብሔር ይመስገን ዛሬም እንደተለመደው በአንድ ቪዲዮ ተከስቻለሁ ቪዲዮውን ትከታተሉት ዘንድ ባክብሩት እጋብዛለሁ እንግዲህ ዛሬ ይላችሁ የምጣውት አሳዛኝ ነገር ነው ይች ፎቶ ላይ እንደምታዩዋት ቆንጆ አለች በትናንትና ሁለት ህይወቱ አልፏል እንግዲህ ከእሷ ጋር ቆይታ ይኖረኛል እንዲሁም ደግሞ በጎጃም አገው የምትገኝ አንድ ቆንጆ ልጅ ትናንትና የተላለፈ ያው ቆንጅናዋን የሚገልጽ አንድ ቪዲዮ አለ ከእነሱ ጋር እንግዲህ ቆይታ ይኖረኛል ማለት ነው በሁለቱ ላይ ያተኮረ ቪዲዮ አለኝ ቆይታችሁን ከኔ ጋር ታደርጉ ዘንድ በአክብሮት እገልጻለውኝ ቪዲዮውን እንደተለመደው ላይክ በማድረግ ጀምሩ ላለውኝ አብራችሁኝ ሆኑ ጓደኞቼ እንግዲህ ይቺ በስዕሉ ላይ የምታየዋት ጓደኛዬ እህቴ እንግዲህ በትናንትናው እለት በጩቤ ቤተ ወቅታ ህይወቷ ከዚህ አለም ተለይቷል በሃ ዓመቷ አመቷ ማለት ነው በጣም ልብ ይሰብራለ ይችን የመሰለች ቆንጆ ገና በእድሜዋ ሮጣ ሳት ተምራ ሳትጨርስ ህይወቷን ሳትኖር እንግዲህ በአንዳንድ አረመኔዎች በሚዘገንን ሁኔታ በጩቤ ተወክታ ሞታለች እቺ ወጣት እንግዲህ አደለም አንድ ጊዜ ወንድ ልጅ ዘጠኝ ጊዜ ሊያፈቅራት ይችላል አስር ጊዜም ሺ ጊዜም ሊያፈቅራት ይችላልና ነገር ግን እንደዚህ አሳጥተውናል ይቺ ልጅ የአርባ ምንጭ ዩኒቨርሲቲ ተማሪ ጽጌረዳ ግርማሪ ትባላለች ትላንት ማታ በጩ ቤት ወቅታ ህይወቷ ሊያልፍ ችሏለ ተማሪ እግር ግርማይ የመሰናዴው ትምህርቷን በውልቅ አይጠገዴ ጌታቸው አዘናው ሁለተኛ ደረጃ ትምህርት ቤት ተከታትላለች ከመስከረም 2012 ዓ ም ጀምሮ አርባ ምንጭ ዩኒቨርሲቲ በመመደብ በሆቴል ቱሪዝም ማኔጅመንት የሁለተኛ አመት ተማሪ ነበረች እንግዲህ እንደሚያስረዳን ማለት ነው ተማሪ ጽግርዳ ጥር 23 2014 ዓ ምት በ20 ዓመቷ እዚሁ በዩኒቨርሲቲው ግቢ ላይብራሪ አምሽታ ወደ ቤቷ ወደ ቤቷ ስትገባ በጩቤ ተወቅታ ከዚህ አለም በሞት ተለይታለች ለቤተሰቦቿ ለጓደኞቿ ለወዳጆቿ መጽናናትን እንመኛለን እንግዲህ ምንም ማድረግ ስለማይቻል ማለት ነው በነገራችን ላይ ያው እንግዲህ ወይ ጓደኛ ይኖራት አለ የአርማር ምንጭ ዩኒቨርሲቲ እስካሁን ያወጣው መግለጫ በድንገት በአመማት በህመም የተነሳ ህይወቷ አንዳለፈ ነው ይቺ ወጣት የሚናገረው ነገር ግን እኔ የሚመስለኝ ፍቅር ነው እንግዲህ በፍቅር የተነሳ የራሴን አስተያየት ነው የምሰጣችሁ በፍቅር የተነሳ ነው እዚህ የሚደረሰው ቅናት ብዙ ነገር ያደርጋል አንዳንድ ሰዎች ደግሞ እል ውስጥ የሚያስገቡ ባህርያቶች ያሏቸው ሰዎች አሉና እንግዲህ ብልህ በመጋባት ላይብራሪ አምሽታ ስትመጣ ነው እንግዲህ ይሄ ነገር ሊደርስባት የቻለው እንግዲህ ምንም ማድረግ አይቻልም እንግዲህ ከአርቲስት አበበ ካሴ የተገጠመ ግጥም ነው እሱን ላላችኋለውኝ ምን ያው ከቁጭት የተነሳ ነው እሺ የሌሊት ጨረቃ የቀን ፀሐይነሺ ጽናቱን ይስጣቸው ለእናት አባት እኔስ መፈጠሬ አለኝ ማፈር ባፈር በዘመነ ፍዳ አንቺን ወርቅ ላፈር አባትሽ ግርማይ ነው እናትሽ ሀበሻ ወልቃየት ጠገዴ እናት አለም ዳንሻ ጽጌ ንጹህ ነበርሽ አትወጅም ቆሻሻ እናት እናትቀረሻአሉኝ እስከ መጨረሻ እናት ኢትዮጵያነሽ ሲቀጥልህቴ ወልቃየት ጠገዴ አንቺ ነሽህቴ ነብሲ ማርህቴ ተቆረጥ እንጀቴ የሚል እንግዲህ ከአርቲስት አበበ ካሴ ለጽግረዳ የሀዘን ጉርጉሮ ከጻፈው ነብስሽን ይማረወታችን ብለን አለ እንግዲህ ምንም ማድረግ ስለማይቻል እውነት በጣም ያሳዝናለ ምን አይነት ጊዜ ላይ ህፃናት ወጣቶች ወጥተው የማይገቡበት እርስ በርስ መጨካከን እንደዚህ እስከሚያደርስ ድረስ ህይወት እስከሚያልፍ ድረስ መጨካከን የደረስንበት ጊዜ ዘመነ ፍዳ የሚባለው ጊዜ ላይ ነው ያለ ነው በነገራችን ላይ በዛሬ ሁለት የተለያዩ መረጃዎች ደርሰውኛለ በኢትዮጵያ ውስጥ የሚካሄዱ ምናልባትም ማተ ላይ ሌላኛውን ላቀርብላችሁ ይችላለኝ ነገር ግን ለአሁን ይዤ የምጣወት ይህን ይመስላለ እህታችን በጣም ታሳዝናለች በነገራችን ላይ በቪዲዮ የማልመጣላችሁ ትንሽ ያው ስራ ላይ ስለመሆን ቀንቀን አይመቸኝም ቪዲዮ ቀረጻ ለማድረግ በዛ የተነሳ እንደዚህ ነው መጥቼ ሀሳቢ ላስተላልፍ የምችለውና ቅር እንዳይላችሁ እንግዲህ የሚቀጥለው የሚቀጥለው ደግሞ የቆንጆዋ በአገው ጎጃም አገው የምትገኘው እንግዲህ የዓለምን እያነጋገረች በማስሚ እህታችን ነው ይቺ እህታችን እንግዲህ በጎጃም አገው አገው ክልል ወይም አገው ብሔረሰብ ውስጥ ተወልዳ ያደገች ልጅ ናት እንግዲህ እሷ ሳላስበው ለፋና እንደሰጠችው ኢንተርቪው እንደተደረገችው ማለት ነው እኔ ሳላስበው ነው እንግዲህ ከጓደኞቼ ጋር ከሶስቱም ሶስት ጓደኞቼ ጋር አነሳይ ብዬ አንድ ካሜራ ማን ነው እኔን እጄን ጎትቶ ወደ ውጭ አውጥቶ ዙም አድርጎ ፎቶዬን ለማስ ሚዲያ ያበቃው ብላ ለሱም ምስጋናዋ እና እንግዲህ ቆንጆ ቆንጆ ነች ግን የምነግራችሁ ነገር የእግዚአብሔር ፍጥሩ ሁሉም ቆንጆ ነው እንደእኔ ማለት ነው ቀንተች ነው እንዳትሉኝ እኔ እግዚአብሔር መስገን በሰጠኝ እየኖርኩ ስለሆነ ቆንጆ ነኝ ቆንጆ አደለውም ብዬ ራሴን የሚሞቅስበት ምንም ምክንያት የለኝም ነገር ግን ቆንጆ እኔም አሁን በቤተሰቤ በጣም ቆንጆ እህት አለችኝ ግን ያው ገጠር አደግ ስለሆኑ የእውነት ነው ምላችሁ ፈገግታዋ ፀሐይን የሚረጭ ፀሐይ ብርሃንን የሚተካ ነው የአንድ እህቴ ማለት ነው የእውነት ነው ምላችሁ እና ብዙ ቆንጆዎች አሉ ለማለት ፈልጌ ነው ገጠር ላይ ምንም ሳይነካቸው በቂቤ ቫዝሊን አደለም እየተቀቡ ያደጉትና ተፈጥሯዊ የሰጠውን በቂ ቤ ተቀብተው ፀጉራቸው ፊታቸው ወዛቸው እኛ ኮ ሁለ ነገሩ የውሸት ኑሮ እየኖርን ብዙ ነገሮች አበሳጩናል ፀሐዩ መታናል ብዙ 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 ነገሮች ስለሚደርሱብን ተፈጥሯዊ ነገር ስለማንጠቀም ወዛችን ተነጥቀናል ምን ልበላችሁና ኢቭን የተፈጥሮ ወዛቸው ራሱ ገጠር ላይ ስትሄዱ በጣም ነው የሚያምረውና ይህቺም ልጅ ቆንጆ ነች እንግዲህ ለማስ ሚዲያ ያበቃትን እሷም አመስግናለች እንግዲህ ያው ወንዶች ደግሞ ሁሉም እኔ ከጉርሻ ጀምሮ ማለት ነው እኔ እኔ እያላችሁ ነበረና እንግዲህ እሷ ባለትዳር እንደሆነች ተናግራለች ያው ራሷን ነፃ አርጋለች ከወንዶች ማለት ነው አቤት ወንዶች አቤት ወንድ ወንድ ቆንጆ ሴት ስታዩ እኮ በቃ አይናችሁ አይናችሁ በቃ አያርፍም እና ይሄን ይመስላል የዛሬው እጅጉን የመጀመሪያው ፕሮግራም ያቀረብኩት እጅጉን አሳዝኖኛል ምክንያቱም እህታችን እንደዚህ ይሆናል ብዬ የእውነት ነው ምላችሁ በጣም ያሳዝናል እግዚአብሔር እንግዲህ በነብሷን በገነት ያኑረው ለወዳጅ ቤተሰቦቿ ለወላጅ ቤተሰቦቿ እንዲሁም ለጓደኞቿ መጽናናትን እመኛለው ማለት ነው እኔም በግሌ ቆይታችሁን ከኔ ጋር ስላደረጋችሁ እጅጉን አመሰግናለሁ አብሬያችሁ የቆየውት እኔ ማርቲ ኢትዮጵያ ነበርኩኝ በቆይታዬ ያስቀየምኩት ቅር ያስባልኩት ካለ ደግሞ ይቅርታን እጠይቃለሁ ላይክ በማድረግ ቪዲዮ እንዲሁም ደግሞ ቤተሰብ ያልሆናችሁ ቤተሰብ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛለሁ እንዲሁም በየቀኑ የምለቃቸው ቪዲዮዎች ለናንተ እንዲደርሳችሁ መልክቱ እንዲደርሳችሁ የደውል ምልክቷን ማብራት አይርሱ ላለውኝ ስለተከታተላችሁኝ እጅጉን አመሰግናለው ባይ ባይ